እንግዲህ ባለፉት ምራፍ 11 ላይ የተወሰኑ ሰዎችን እያየን ነው የነበርነው በእምነት ምክንያት የኖሩም የሞቱንም ሰዎች አይተናል ያመኑ የኖሩም ያመኑ የሞቱም ያመኑ በመርከብ ተከልለው የዳኑም ሰዎችን እንደምሳሌ አድርገን እያየን ነው እንግዲህ ያለነው ዛሬ ምራፍ 8 ምራፍ 11 ከቁጥር 8 እስከ 19 ያለውን እናነብና እናያለን ማለት ነው ጌታ የተመሰገነ ይሁን እስቲ ምራፍ 11 ቁጥር 8 እናውጣና አብረን እናንብ አብርሃም ርስት አርጎ ወደሚቀበለው ስፍራ እንዲሄድ በተጠራ ጊዜ በእምነት ታዘዘ ወዴት እንደሚሄድ ባያውቅ እሺ ብሎ ሄደ በባዕድ አገር እንዳለ መጻተኛ በተስፋይቱ ምድር በእምነት ተቀመጠ የተስፋውን ቃል አብረውት እንደሚወርሱት እንደ ይስሐቅና እንደ ያዕቆብ በድንኳን ኖረ ምክንያቱም መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበር አብርሃም ምንም እንኳን እድሜው ቢገፋም ሳራም ራሷ መካን ብትሆንም ተስፋን የሰጠው ታማኝ አድርጎ ስለቆጠረ በእምነት የልጅ አባት ለመሆን በቃ ስለዚህ እንደ ሞተ ሰው ከሚቆጠር ከዚህ ከአንድ ሰው እንደ ሰማይ ኳክብትና የበዛና እንደ ባህር ዳር አሸዋ ተቆጥሮ የማያልቅ ዘር ተገኘ እነዚህ ሁሉ የተሰጣቸውን የተስፋ ቃል ሳያገኙ እምነታቸውን እንደጠበቁ ሞቱ ሆኖም ከሩቅ አይተው ሰላም አሉት በዚህ ምድር ሲኖሩ መጻተኞችና እንግዶች መሆናቸውን ተገንዘበው ነበርና እንደዚህ የሚሉት ሰዎች የራሳቸውን የሆነውን አገር እንደሚጠባበቁ ያሳያሉ ተተውት የወጡበትን አገር ቢያስቡ ኖሮ ወደዚያ የመመለስ እድል ነበራቸው አሁን ግን ከዚህ የሚበልጠውን ሰማያዊ አገር ይናፍቃሉ ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ አላፈረም ከተማን አዘጋጅቶላቸዋልና አብርሃም እግዚአብሔር በፈተነው ጊዜ ይስሐቅን መስዋዕት አድርጎ በእምነት አቀረበ የተስፋን ቃል የተቀበለው እርሱ አንድ ልጁን ሊሰዋ ዝግጁ ነበር ይህም እግዚአብሔር ዘርህ በይስሐቅ ይጠራል ያለበት ነበር አብርሃም እግዚአብሔር ሙታንን ሊያስነሳ እንደሚችል ተገንዝቦ ነበር ይስሐቅንም ከሞት የማስነሳት አምሳ የሆኑ አገኘው ይላል እንግዲህ የዕብራውያን ጻፊ ይቀጥላል ማለት ነው ከባኛ እኛ በሳምንት ሳምንት ያን ስለምን ቀጥል ነው ሪማይንድ ማረጋችሁ ይቀጥላል ተመሳሳይና ሐሳብ ይዞ ማለት ነው ሪማይንድ ለማረግ ወደኋላ ያፈገፈጉላሉ በእምነታቸው በደረሰባቸው መከራ ደግሞ አስቀንተዋቸዋል በእምነታቸው ከነሱ የተሻለ ቴምፕል የተሻለ ሃይማኖት ታሪካዊ ሃይማኖት ውስጥ የሚኖሩ ቀድሞ ጥለውት የመጡት የሚመስልን አይሁዳዊነት በመተው ወደኋላ እንዳፈገፈጉ እየተሰማቸው ላሉ ክርስቲያን ለሆኑ አሁን ደግሞ በእጃቸው ምንም እንደሌላቸው ለሚያስቡ ክርስቶስን የሚያክል ነገር ይዘው ነገር ግን ከዙሪያቸው የሚያስቀኗቸው ነገር አለ እንግዲህ መቅደስ የላችሁም እናንተ ክርስቶስ ተብሎ የዛሬ 30 40 50 ዓመት መጥቶ በመድር የተመላለሰን ሰው ያህዌ ነው አምላክ ነው ብላችሁ ተጣራላችሁ ይላሉ ዙሪያቸውን በሚያሾፉባቸው በሚቀልዱባቸው ትውልድ መካከል መኖር በጣም ከብዷቸዋል እየተመለሱ ነው አንዳንዶቹ ብለናል ባለፈው ለነኚህ ሰዎች እንግዲህ በእምነታቸው ቀጥሉ ነው ምራፍ 11 በእምነት የቀጠሉ ሰዎች አሉ በብሉይ ኪዳን እንኳን ስለ ክርስቶስ ዋጋ ከፍለው የተሻገሩ ሰዎች አሉ እና እነሱ አስተዋውሳቸዋለሁ ይያለ ያስተዋውሳቸዋል ዛሬ በጣም የሰማችሁ ስለሆነ ቶሎ እንዳይዘጋችሁ ምክንያቱም አብርሃም ደቃቅማችሁ የሰማችሁት ቃል ነው እና በጣም ፋሚሊየር ይሆን ይሁን አብሮን ሚኖር ሰው ሁሉ ይመስለናል አንዳንዴና ግን እግዚአብሔር ቃል አዲስ ነው አይደል ሁሉ ጊዜ ውስጥ አለ እንግዲህ ይሄ ሰው በአብርሃም በጣም ሚደንቅ የእምነት ሰው ነው የዕብራውያን ጻፊ ብቻ ሳይሆን የሮሚም ጻፊ ስለ እምነቱ እንደ ምሳሌ አድርጎ ሮሚም ራፍ 4 ላይ አንስቶታል እሱ ብቻ ሳይሆን በጣም በመጽሐፍ ቅዱስ ውስጥ ምናልባት ብዙ በመጠቀስ የሚታወቅ ሰው እንደሆነ በጣም መረዳት ይቻላል አሳያቸዋለሁ እንግዲህ አብርሃም ይኖር የነበረው ዛሬ ወዴት እንደምላችሁ አላቅም ወደ ኢራቅ ወደ ኢራን ወደዛ አካባቢ በማፕ ደረጃ ልታገኙት ይችላልላችሁ ግን ሞሶፖታሚያ ተብሎ በሚታወቅ አካባቢ ነው በጣም ሪች በሆነ በጣም ፈርታይዝ ባደረገ ከዛ በላይ ደግሞ እንደውም የዛሬ ስንት አመት እንደሆነ አላስታውስም ግን ይሄንን ቦታ
በጣም መጽሐፍ ቅዱስ ላይ አይቶ አንድ ሰው ተመራምሮ ለማግኘት ሞክሮ በጣም ብዙ ነገሮችን አግኝቷል። ኢቭን በሰዓቱ ኤሲ ሲስተም ራሱ ይጣቀሙ እንደነበረ በቦታው ላይ ሁሉ ይናገር ነበር። እንግዲህ አብርሃም ጥሎት የወጣው ነገር ቀላል እንዳልሆነና በቴክኖሎጂ ራሱ በጣም በዘመኑ ከሄዱ አካባቢዎች አንዱ ተብሎ ከሚጠቀስ አካባቢ ኖር የነበረ ሰው ነው። በመጽሐፍ ቅዱስ ትልቅ ሽፋን ተሰጥቷል አብርሃም። በጣም ነው የሚገርመኝ እኔ የተሰጠውን ሽፋን ስታስቡ፣ በተለይ ይሄንን ቃል ሳስብ ደግሞ ሞር ኪዩረስ አረገኝ። አብርሃም ታሪክ ማለት ነው ታውቃላችሁና 108 ጊዜ ተጠቅሷል በመጽሐፍ ቅዱስ ውስጥ 108 ጊዜ። ምናልባት በመጽሐፍ ቅዱስ ውስጥ ከተጠቀሱ ከማንናቸውም ሰዎች የመጀመሪያውን ስፍራ የሚይዝ ሰው ነው ይሄ ሰው። እሱ ብቻ ሳይሆን 244 ጊዜ በብሉይ ኪዳን 74 ጊዜ በአዲስ ኪዳን ተጠቅሷል። እንግዲህ የኛ መጽሐፍ 66 መጽሐፍ ነው ምናምነው፣ ከ66ቱ 27 መጽሐፍ ተጠቅሰውታል አብርሃም። ኦልሞስት ሙሉ የአዲስ ኪዳን መጽሐፍ እንደማለት ነው እንግዲህ 27 ስለ እና በጣም ትልቅ ሽፋን ተሰጥቶታል። 16 በብሉይ ኪዳን ብቻ 16 መጽሐፍ ተጠቅሰውታል። በአዲስ ኪዳን ወደ 11 አካባቢ መጽሐፍቶች አብርሃምን ጠቅሰውታል። እንግዲህ ምን ማለት ነው? ከመጽሐፍ ቅዱሳችን ሀፉ ስለ አብርሃም ያወራል ማለት ነው። በጣም ሰፊ ክፍል ነው አይደል? መጽሐፍ ቅዱስ ከዘፍጥረት ምዕራፍ 15 ነው ምዕራፍ 3 ቁጥር 15 ነው የጀመረው ይላሉ አንዳንድ ሰዎች ሲያስቡ። ምክንያቱም የሰው ታሪክ ከዘፍጥረት በኋላ በፊት ያለው ከምዕራፍ 3 ከምዕራፍ 1 ጀምሮ ያለው የተበላሸ ታሪካችን ስለሆነ ሪል ታሪካችን የጀመረው 3:15 ነው ይላሉ። ከተስፋ ነው የጀመረው ብሎ ያስባሉ ብዙ ሰዎች። ግን ምዕራፍ 3 ላይ ተስፋ ተሰጠ ኢየሱስ እንደሚመጣ። ምዕራፍ 12 ግን አብርሃም ነው ሲጀምር የምታዩት። ምክንያቱም አብርሃም የሰው ዘር እንደ ጅማሪ እንደ የመጀመሪያ አድርጎ ነው እግዚአብሔር ሊጠቀምበት የፈለገው። እንግዲህ ዘርን ኢየሱስን በሱ በኩል ለማምጣት ስለፈለገ አብርሃምን እንደ የሰው ዘር አድርጎ መጀመሪያ አድርጎ ይጠቅሰዋል ማለት ነው። ምን ማለት ነው? አዳም የሰው ዘር ነበር አይደል? መጀመሪያ ፌል አደረገ። ከዛ በኋላ በመካከል ደግሞ ምዕራፍ 6 ላይ ምናምን ስትሄዱ ደግሞ ኖህን አስነሳ፣ 8 ቤተሰቡ ዳነ፣ በሙሉ የሰው ልጅ አለቀ። ትንሽ ቀጠለ፣ ከአምስት ምዕራፍ በኋላ እንደገና አብርሃም ሲጠራ ነው የምታዩት። ስለዚህ ኢየሱስ የማዳንን ስራ ለመስራት እግዚአብሔር ካስነሳቸው ሰዎች መካከል አንዱ ሆኖ ተጠቅሶታ ያላችሁ ማለት ነው። ሰፊ ሽፋን ተሰጥቶታል። ምናልባት ዘፍጥረት ምዕራፍ 12 አንድ ይጀምራል አይደል? ከአብርሃም ታሪክ ወደ 23 አካባቢ ሚስቱ ትሞታለች። ኦልሞስት 24 ድረስ አብርሃም ነው የምታዩት። ቀላል ታሪክ አይደለም ማለት ከምዕራፍ 12 እስከ 24 ማለት ኦልሞስት ስንት ምዕራፍ ማለት ነው? 12 12 ድፍን ምዕራፍ ተሰጥቶታል። እና አዲስ እንግዲህ ዘፍጥረት ሙሴ የጻፈበት ምክንያት ዘፍጥረትን ለማንገር ነው አይደል? ፍጥረት ኤሪያ ለማተኮር ግን ለአብርሃም 12 ክፍል ከሰጠው የሰው ፍጥረት እየተናገረው ነው ማለት ነው። የሰውን ዘር እንደሚጀምርበትን አባት አድርጎ ሊጠቅሰው ፈልጓል ይባላል። ልክ ለአዳም እንኳን የሱን ያህል ሽፋን አልተሰጠውም። የእኛ ዘር ግን አዳም ጋር ነው የጀመረው። ስለዚህ በጣም የሚገርም ሰው ነው። ብዙ የአዲስ ኪዳን ጸሐፊዎች አብርሃምን ያነሱታል በጣም። እንዲሁም ትልቁ የመከራከሪያ ነጥባቸው አድርጎ ከሚያነሱት ሰው መካከል አብርሃም ነው። አይሁዶችን በጣም የሚመኩበት ሰው አብርሃም ነው። በጣም ነው የሚመኩበት። እኛ እኮ ኢየሱስ ክርስቶስን ሲከራከሩ ታይታቸዋል። እኛ እኮ ምዕራፍ 8 ዮሐንስ ወንጌል ምዕራፍ እኛ እኮ የአብርሃም ልጆች ነን ነበረ ይሉ የነበረው እና እንደዚህ እናንተ ባሪያ ስለ ባርነት ልጁ ብታምኑ ልጁ አርነት ያወጣቸዋል ሲላቸው እኛ እኮ ለማንም ተገዝተን አናቅም ይላሉ። ይገርመኛል እንዴት አይነት ውሸት እንደሆነ። ምክንያቱም ግብፃውያንም ገዝተዋቸዋል፣ ከዛም በኋላ በባቢሎንም ተገዝተዋል። እንደው ዝም ብሎ በሮማውያንም ግዛት ስር ነው ያሉት በዛን ሰዓት፣ ግን ተገዝተን አናቅምም ይላሉ። ግራም ያጋባ ክፍል ግን ልጁ ነው አርነት፣ እውነተኛ አርነት ሊሰጣቸው የሚችለው ልጁ ነው ሲላቸው ኖ እኛ እኮ ሪል እኮ ስፕሪቹዋል ነፃነታቸውን ለመናገርም ሳይሆን አይቀርም ይላሉ። ግን እኛ ወድዋር ከሄድክ እኮ አባታችን አብርሃም ነው ሲላቸው አብርሃምማ ቀኔን አይቷል፣ ደስ ብሎታል፣ ሐሴትን አድርጓል። ልጁ ብትሆኑማ ፍሬው ይገኝባችሁ ነበር። አይደላችሁ እናንተ ነው የአባታችሁ የዲያብሎስ ልጆች ናችሁ ብሎ ሲናገር ታያላችሁ። እና ለአይሁድ እንደ ትልቅ መከራከሪያ የሚያነሳው ሰው ነው አብርሃም። ትልቅ መከራከሪያ አድርገው የሚያነሱት ነው። የመጽሐፍ ቅዱስ ጸሐፊዎችም እንደዛ ሲጠቀሙበት እናያለን። እንግዲህ የዕብራውያን ጸሐፊም ከነሱ አይለይም። እንግዲህ እነኚህ ሰዎች በእምነታቸው ወደኋላ እያሉ ነው። ለ21ኛ ክፍለ ዘመን ክርስቲያኖች ደግሞ በጣም አስፈላጊ አይመስላችሁ? ብዙ የሚታገለን ነገር የለም ወደኋላ እንድንል የሚያደርገን ጌታን የመካድ ወደ አፖስታሲ ባለፈው እንዳል ምዕራፍ 10 እንዳነሳ ነው የመካድ ሀሳብ እንኳን ባይኖረን የመድከም ሀሳብ እንትኖች የሉንም። አንደክምም። በእምነታችን በመካከል ላይ ተስፋ አንቆርጥም። እግዚአብሔር የተሆን አይመስለንም። እንደዚህ በመካከል ላይ ምን ጌታን የመተው ሀሳብ እንኳን ባይመጣብን ግን አንዳንድ ጊዜ ከምናደርጋቸው ኮሚትመንቶች ወደኋላ አንመለስም። ብዙ አሉ። በእምነታችን ለመበርታት ምሳሌ ሊሆነን ይችላል ማለት ነው ይሄ ሰው። እና አንድ አራት ነጥቦችን ሰጥቻችሁ
ነው እንግዲህ እናጠቃለለው ዛሬ እንግዲህ አብርሃም አማኝ ነው ነው አማኝ ነው ካሁን በፊት እንዳሳየዋችሁ ሰዎች ይሰጣቸውና እምነቱን የገለጠባቸውን አራት ምክንያቶች ልንገራችሁ እዚሁ የሚሰጣቸውን ማለት ነው የመጀመሪያው አብርሃም ውጣ ተብሎ ጥሪ በመጣለት ጊዜ ውጣ የሚል ነው አይደለ ከአንተ ከቤተሰብ ከዘመዶች ተለይተ እኔ ወደ ማሳይ ምድር ሂድ ወይ ውጣ ነው ምዕራፍ 12 ላይ ማለት ነው ይሄ ጥሪ በደረሰው ጊዜ ቤተሰቡን ይዞ ወጣ ሚጠቅስልን ጻፊው ማለት ነው የአብርሃምን ያንን ርስቱን ቤቱን ዘመዱን የሱን አንሲስተርስ እነኛ ያሉበትን ሁሉ ቦታ ትቶ መውጣቱን እንደ አማኝ አርጎ ይቆጥርልናል ማለት ነው የዕብራውያን ጻፊ በእምነት ነው የወጣው ዝም ብሎ አይደለም ይለና ምናልባት ለኛ መውጣት ዝም ብለ ነገር ነው አገር የመልቀቅ ያህል ነው ምንድነው ቆይ ስቴት የመቀየር ጉዳይ አይነት ነው እኛ መናረገው ግን እንደዛ አልነበረ በዛ ዘመን ለሚኖሩ ምናልባት አብርሃም የኖረው ከኢየሱስ ክርስቶስ በፊት ወደ 2600 ምናምን አመቱ አካባቢ ሳይሆን አይቀርም ምናልባት በግምት ግን ከ2400 እስከ 2600 እንግዲህ አስቡ በፈርስት ሴንቸሪ እንኳን በጣም ፕሪሚቲቭ የሆነ ብዙ ያላደገ ነው አይደል የነበረው እንትን ሰው ወደ ኋላ ደግሞ 2000ና 2500 አመት ወደ ኋላ ስትቆጥሩ ደግሞ ምን ያህል ገና በጣም ሰው እርስ በርሱ አንዱ በአንዱ ተከሻ የሚኖርበት ዘመን ቤታችሁን ትታችሁ መሄድ ዘመድን ትታችሁ መሄድ ማለት የዛን ጊዜ በጣም ከባድ የሆነ ትልቅ ውሳኔ የሚጠይቅ ጉዳይ ነው ለአብርሃም ዝም ብሎ ተነስቶ ስቴት የመቀየር አይደለም የነበረው ይህንን ጥሪ ታዞ ሲወጣ ታያላችሁ ስለዚህ መውጣቱን የዕብራውያን ጻፊ እንደ አንድ እምነት ምክንያት አድርጎ ይቆጥርና ማለት ነው መውጣቱ እምነት ነው እስቲ ምዕራፍ 12 ላይ ያለውን እስቲ መውጣቱም እስቲ ዛሬ ትንሽ ወደ ኋላ ወደፊት ይያልን ብናነበው ጥሩ ነው ምዕራፍ 12 ላይ ዘፍጥረት ማለት ነው እግዚአብሔር አብርሃምን እንዲህ ሲል አለው ነው ማን ነው ስሙ እዚህ ጋር አብርሃም አይደል አብርሃም ነው ስሙ ሃ አልተጨመረችም ምክንያቱም ገና ነው ኔሽን የኔሽን ተስፋ አልተሰጠውም ገና ስለዚህ አብርሃም እንዲህ አለው አገርን ከወገንህ ያባትህን ቤት ይሄ ያባትህን ቤት የሚለው ቃል ዝም ብሎ ያንዱ አባት ያባትህ ብቻ ለማለት አይነት ብቻ አይደለም ሐሳቡ ዘርህን ትተህ እንደሚል ነው የምታቀውን አንተ በጣም ፋሚሊየር የሆንክበትን የኖርክበትን ጀርባህም አሁንም መኖሪያም ወደፊትህም ያለበትን ርስት የምትለውን ውርስህ ያለበትን አገር ወደፊት አባቱ ሲሞት የሱ ነው አይደል ያለበትን አገር የምትታወቅበትን አገር ብትሞት የምትቀበርበትን አገር ብትታመም ሰው ሊጠይቅ የሚችልበትን አገር አንድ ነገር ቢደርስብ እንኳን የአደጋ ተጠሪ ያለህን አገር ትተልኝ ውጣሉ ሴኩሪቲው ነው እየቀማው ነው ያለው እግዚአብሔር ከሴኩሪቲው እያነጣጠለው ነው ያለው ገባችሁ ከኮንፈርት ዞን ነው እያወጣው ያለው እዚህ ዝም ብሎ የአገር መልቀቅ ጉዳይ ብቻ አይደለም ከዘሩ ነው እየነጠለ ያለው እግዚአብሔር ብቻውን ነው እያወጣው ያለው ዘሮቹን ሁሉ እየለቀቀ ነው ያለው ላይመለስ እየወጣ ነው ያለው በጣም ጨካኔ የሚፈልግ መውጣት ነው እና ታላቅ ህዝብ አደርጋለሁ የሚል ተስፋ ይሰጠዋል ታላቅ ህዝብ አደርጋለሁ ባርካለሁ ስምህን ገናና አደርጋለሁ ሌሎች በረከት ለሌሎች በረከት ትሆናለህ የሚባርኩን ባርካለሁ የሚረግሙን ረግማለሁ በምድር የሚኖሩ ህዝቦች በአንተ አማካይነት ይባረካሉ ስለዚህ አብርሃም እግዚአብሔር እንዳዘዘው ወጣ ይላል ሎጥም አብሮት ሄደም ይላል በኋላ ሲነጥለው እና ያለን ከሱም አብርሃምም እንዳዘዘው ምን አለ ይላል እንስማ ማብረን ምን ይላል ምን እንዳዘዘው ወጣ ይላል በዚህ ወይ ይሄንን የዕብራውያን ጻፊም እዚህ ጋር አብርሃም ድርስት አድርጎ ወደሚቀበለው ስፍራ እንደሄድ በተጠራ ጊዜ ይላል ራይታው የሚል ቃል ነው ውስጥ ያለው ሴንሱ ልክ እንደተጠራ ሳቅማማ ምንም ነገር ሳይደራደር ልክ እንደጠራው ብድክ ብሎ ሄደ የሚል ነው ዝግጅት ቀን ሙሉ ሲጠይቅ አታዩትም የዝግጅት ቀን እስቲ ላስብበት ሁሉ አላለም ሰው እኮ ትዳር እንኳን ሲጠይቅ ያስብበት እስቲ ትንሽም ቢሆን አንድ 3 ቀን ሲጠይቅ ሁሉ ይባላል በጣም እንደው እርግጠኛ እንኳን ከሆነ ይሄ የአገር ጥሎ ዘር ጥሎ ሴኩሪቲውን ጥሎ ኮንፈርት ዞን ጥሎ ይወጣ ነው ግን የማሰብ እንኳን ጊዜ ሲወስድ አታዩትም እንዳለ ወጣ ነው የሚለን ሁለቱም ተመሳሳይ ነገር ነው ሲሉን የምታይመለከቱት እና ቀላል ውሳኔ አይደለም አብርሃም የወሰነው ይቅርታ ቀላል ውሳኔ አይደለም ሲወስን የምትመለከቱት ሴኩሪቲውን ኮንፈርቱን ጥሎ ሲወጣ ታያላችሁ እንግዲህ እያላቸው ያለው በእምነት ምኑን የተወ ነው የእናንተ አባት ይላቸዋል ኮንፈርት ዞኑን አይደለ ሴኩሪቲውን እየተወ የነበረ በእምነት ሲወጣ ነው የምታዩት ሪል እምነት እውነተኛ እምነት ከዚህ ከምትኖሩበት ዓለም ጋር አይደለም ሴኩሪቲያችሁም እየያዘው አሁን እነኚህ ሰዎች ምን እያሉ ነው ብለናል ተመልሰው እኮ ወደ አይሁድነት እየተመለሱ ነው ከክርስቶስ ህይወት ካገኙት እምነት ወደ ኋላ እየተመለሱ ነው ለምን ይመስላችኋል የሚመለሱት ሙር ምን ለመሆን ፈልገው ነው
ሰኪዩርድ ለመሆን አይደል የሚመለሰው ሰው? እስቲ አንዳንድ ሰዎች አሁን ኢትዮጵያ ውስጥ እንደዚህ ነበር አትቀበሩም ይባል ነበር ሰዎች አትቀበሩም ጎረቤት አያናግራቸውም ለቅሷቸው አይደረስም ብቻቸውን ቆማቸው ልጆቻቸውን ተቀብራላችሁ ይባሉ ነበር። እኔ እንደውም አንድ ማቀው አሁን ኢትዮጵያ ውስጥ ያገለግላል በርግጥ ታሪኩን ሰምቻለሁ እነተኛ ታሪክ ማለት ነውና ልጁን ገለው አደባባይ ላይ ነው እንትኑን አውጥተው ሬሳውን አውጥተው በሁለተኛው ነው በሶስተኛው ቀን ሰቀሉለት ገበያ ላይ እሱ ወንጌልን ይሰራ ስለነበር ማለት ነውና እንዲህ አይነት ታሪክ ሆኗል በሰው ህይወት እና አለ ሰው ሰው ዩስ ካውንደርስ ማለት እና ማለት በሶሳይቲ ውስጥ ባል የምትኖሩበት ኮሚኒቲ ውስጥ ሪጀክት እንደመደረ ከባድ ነገር የለም ይገርማችሁ ነገር በጣም ከባድ ነገር ሰው ሁሉ ሲተቋቋምባችሁ እሷ ማለት ክርስቲያን እንደዚህ ሆናችሁ ላጠቀ እኔ ገጥሞኝ ያቃል መንገድ ላይ ባይብል ይዤ ሲሄድ በድንገት ተመትቼ ያቃለሁ አሁን እኔ እንትኑን አይደለም አወራላችሁ እንት ቴስት አርጊያ ትንሽ የተቃውሞ የምትባለው ነገር ትበትንሹ ቴስት አርጊያ ታቃለህ አንድ ቦታ ወደ ክፍለ ሀገር ሄደን ቤት ውስጥ ያገለገለ አንድ ሰው እኔም አብሬያቸው ካገልግሎት ጋር ሄድኩኝ እና እኔ በጣም ያንገኝ ግን ጣራው መደብደብ ጀመረ እና ጣራው ድንጋይ ሞርቶ አንደኛው ሲወርድ ሰው በቃ ፈራ ምክንያቱም ለምደውታል በሻማ ነው መብራት ስለላል ነበር ሻማ እዚህ ጋር ጎኖ ሰውየው ይሰብከይ ነበር አልታይ ሲለው ባይብሉ እንደዚህ ወደ ሻማው ያዞረ ነበር በኩራዝ ማለት እና በመካከለ ላይ ድንጋይ ሲወረወሩ ትልቁ ድንጋይ ፍለፊት እዚህ ጋር ወደቀ እና ሰባኪ ጌታዊ ነፍሴን ተቀበላል እዛው ቆሞ ነክራቸው ሰዎቹ ምንም አይመስላቸው ድንጋይ እየዘነበ አንዳንዶቹ ጥግ ይዘው ሲያቆም ቃል እንቀጥላለን ብለው ይቀጠሉበት በኔክስት ዴይ ህቶች ወጮ ቤት ወክተው ወንድሞች ትልቅ ደብረብርሃን ሆስፒታል የሚባለው ቦታ ላይ ተወስደው ይሄዱበት ትልቅ ነገሮችን ኤክስፒሪየንስ በትንሽ እንኳን አቅም ያዩታል ጨለማ ነው የሚሆንባችሁ ሶሳይቲ ያበው በሰዎች ትገለሉ ሰው ሁሉ ባይብል ይዛችሁ ሲያያችሁ ይሄ ይዝላችሁ ድመት የሚባሉት ምናም ሲ ሰው ሁሉ ሲነጋገርባችሁ ባላችሁበት ሶሳይቲ በጣም ከባድ ነው አብርሃም ሚያቆ ኮሚኒቲ ያ ነው ለሱ ኑሮ ዓለሙ እሱ ነው ለሱ ዓለሜ እንደምንለው በዛ ዓለም ውስጥ ግን ተገፋ አልተቀበለውም ዓለም እና ያንን ጥሎ የመውጣትን ሐሳብ ሲወስንታ ያላችሁ እና እነኚህ ሰዎች እንዲ ነው ይሆኑ ያሉት ስለዚህ ምን ኮንፈርታችን ከመናጣ ሞር ሴኩሪቲ እንደው ለምን ጌታን አንተው በቃ ሞር ሴኩሪቲ ያለው ጌታን በመተው ከሆነ ለምን እሱን ትተን ወደዛ ወደ ይሁድነ ከሰው ጋር ተስማምተን ለምን አንኖርም ይያሉ ነው ያሉት እነኚ ወደ ክህደት ነው እየገቡ ያሉት ወደ ሴኖጋ ከሄደው ወደ መቅደስ ገብተው ከአይሁድ ጋር ሊያመልኩ ነው እንግዲህ እንደገና እንደድሮራቸው እንደዚህ ሊሉ ነው ማለት ያንን የተንበረከኩበትን ኢየሱስ ያድናል ያሉበትን በአደባባይ የመሰከሩበትን እውነት ቀይረው ሊገቡ ነው እንደገና ተመለሰው ተው ይላቸዋል አባታችን አብርሃም ተመልከቶ ወደዋላ እስኮ ተሰደዋል እስኮ አገር ጥሎ ወጥቷል እስኮ ኮንፈርቱን ጥሎ ወጥቷል ሴኩሪቲው ሉዝ አርጓል እኮ ሴኩሪቲ አይደል ይውላችን ችግር ዛሬ ላይ ቆማችሁ ነገ አይታያችሁ እንዴት ሆነ ነገ አይደል ይውላችን እሱ ሉዝ ማረግ አይደል ይውላችን ከባድ ምን ይመስላችኋል የሚያስጨንቀ ነገር እስቲ ብዙዎቻችን ዛሬ ምን በላው ስላጣን አይደለም እኮ የለም አሁን ቴብሉ ላይ ምግብ አለ እኮ ዛሬ ባጭሩም አነሰም በዛ የሆነች ነገር ከፍላችሁ ሰላም አይደል ምንድን ነው የሚያስጨንቃችሁ እስቲ ነገ ጠዋት ሲነጋ የሚያስጨንቃችሁ ነገር የለ የሰው ትልቁ ከእንጀራ በላይ ትልቁ ነገር ሰክሪቲ እሱን ሲያጣ ሰው የሚሰማው ስሜት ልነግራችሁ አልችልም ይሄ ሰው ይሄን ነው ያጣል እግዚአብሔር እንዲህ ነው ያነጠለው ነው ያለው ሲተባበር ታያላችሁ ለምን ስትሉ በመጣለት አንድ ድምጽ ማ እንደውም በመላእክት ድምጽ ነው ይብለው ይናገራሉ እግዚአብሔር አለው ይባል እንጂ በመላእክት በኩል ነበር ይናገረው የነበረው ምናልባት ምራፍ 18 አካባቢ እግዚአብሔር በቴዎፋኒ ይሉታል ኢየሱስ ሰው ሆኖ መጥቶ ከመላእክቱ ጋር ከሁለት መላእክት ጋር ሳይሆን አይቀርም ይላሉ ሄዶ ቤቱ ጋር ያናገረው ከዛው እጪ ግን በመላእክቱ አማካይነት ነው የገለጠለት ብሎ ነው የሚያስቡት የዕብራውያን ጻፊ ምዕራፍ 1 ቁጥር 1 ታስተውሳላችሁ አንድ ነገር ሲለን የነበረ ገናት ሲጀምር ምን ነበር ሲነግረን የነበረ አታስተውሱ ዕብራውያን ምዕራፍ 1 ቁጥር 1 ላይ በተለያየ መንገድ ለአባቶቻችን በነቢያት ተናግሮ ሁሉ ወራሽ ባደረገው ዓለማትን በፈጠረ በልጁ ለኛ በመጨረሻው ዘመን አይደል ተናገረን ብሏቸው ነው የጀመረው ሲጀምር ገና ኢየሱስ የመናገር ያሚንስ ነው አለው አይደል ያላቸው እየተናገረ ነው ምንድነው የሚናገራቸው ውጡ ኑ ከዓለም ውጡ ከኮንፈርት ውጡ አይደል ከይሁድነት ውጡ በስራ የጸድቃለሁ ከምትሉበት ውጡ ኑ ወዴት ነው ወደ እኔ ኑ ምንድነው ጥሪ ወደ ወንጌል እየጠራቸው ነው እሱን ጥሪ ሰምታችሁ ውጡ ነው አያችሁ የክርስቲያን ጥሪ በወንጌል የተጠራንበት ጥሪ ነው ከምንድነው የተጠራ ነው ከዘመዶቻችን መካከል አይደል እንዴ አንዳንዶቻችሁ ከዘመዶቻችሁ ነው መካከል ነው እኔ በጌታ ነበርኩ ቤተሰቦች ጌታን ካገኘው በኋላ ነው ይሄ እጄ ለቤተሰቦች የመሰከረው በኋላ ነው ሌሎች በጌታ ይሆኑ ስለዚህ ከመካከል የተጠራችሁት አንዳንዶቹ ጣዖት ነው አንዳንዶቹ ሰይጣንን እየጠሩ የሚያመልኩ ቤተሰቦች ሊኖራችሁ ይችላል አንዳንዶቹ ጣዖት አምላኪዎች ናቸው ከነሱ መካከል ግን ምን ደረሳችሁ እናንተ ጋር ወንጌል ደረሳችሁ ጥሪ
ለአብርሃም በጠራው ጊዜ በነገረው ጊዜ ያቅ ጥሪ ሲመጣለት ወጣ ይላል። አይ የወንጌል ጥሪ ሰውን ባለበት ስቴት የሚያስቀምጥ አይደለም የሚያወጣ ነው። ሰው ልክ የጌታ ነገር ሲመጣለት ባለበት ማንነት ሊቆይ አይችልም ይወጣል ከዛ ማንነት። ወንጌል ነክቶ ሰው ካለመውጣት አይችልም። ወንጌል በራሱ ጥሪው ና ነው። አያችሁ ና ነው። ለምሳሌ ደቀ መዛሙርቶቹን ሲጠራቸው ተመልከቱ እስቲ ማቴዎስን በመቅረጫው ላይ ተቀምጦ አገኘው ይላል እየዘረፈ ማለት ነው አጭርቃል። በመቅረጫው ላይ አገኘው ማለት እየቀረጠ አገኘው ማለት በነሱ ተርም በዛ ዘመን ኮንቴክስት ካያችሁት እየዘረፈ አገኘው ማለት ነው። ምክንያቱም ቀራጮች ሌቦች ነበሩ። አገኝቶት ና ተከተለኛለው ከሌብነቱን ትቶ ተከተለው ነው የሚለን በቃ እየነገረን ያለው መጽሐፉ ትተው ሲከተሉት ነው የምታየው። ነ ጴጥሮስ ታንኳቸውን ነበር አሉ። የነሱ መመኪያ፣ የነሱ ኮንፈርት፣ የነሱ ሴኩሪቲ፣ የነሱ ፕሮፌሽን ምንድን ነው? ታንኳ ነው። ኑ ሲላቸው ተከተሉት። በኋላ አካባቢ እኮ እኛ ሁሉን ትተን ተከተልንህ ነው ትተንህ ነው አይደል የሚሉት። መተው ሲያነሱት እኛ ሁሉን ትተን ተከተልንህ ምንድን ነው ታዲያ እኛ ትርፋችን ሲሉት በኋላ ኤልያስና ሙሴን አለ በተራራ አምጥቶ ይኸው ሙሴም ትሎ ተከተለኝ ትርፉን ይሁ ኤልያስም ትቶ ተከተለኝ ትርፉን ይሁ ብሎ ትርፋቸውን ሲያሳይታል። ክርስትና መከተል ከሆነ ነገር ትተን ወተላልኛ እየነገራቸው ያለው የዕብራውያን ጻፍ እየነገራቸው እናንተ ሰዎች ተመልሳችሁ እንዴት ኮንፈርት ትፈልጋላችሁ? እንደገና መልሳችሁ ሴኩሪቲያችሁ ጋር ለምትጠበቃላችሁ? ስትወጡ እኮ ጌታን ስትቀበሉ እኮ ትታችሁት የወጣችሁት እኮ የኔ የምትሉት በዓለም ላይ ያላችሁን ሴኩሪቲ ነው። በዓለም ላይ ያላችሁን ጥበቃ፣ በዓለም ላይ ያላችሁን ተቀባይነት እኮ ትታችሁ ነው የወጣችሁት። አሁን እንደገና መልሳችሁ አይሁድ ካልተቀበሉም ብላችሁ ክርስቶስን ስለ አይሁድ መቀበል ልትተው አንድ ቀን እኮ በሰማይ እነሱም ያልፉበት ቀን ይመጣል። እነሱን ታገኙታላችሁ። ፍለን ምን ልትሆን እንደ ምሳሌ ሲያነሳላቸው ታያላችሁ። ጥሎ መውጣቱ ብቻ ሳይሆን አኗኗሩንም አወጣጡን ብቻ አይደለም ያሳያቸው። አኗኗሩስ አብርሃም ወደ አገሩ ኡር ሳይመለስ እንደ ዘላን ኖረ ነው ሁለተኛው የሚነግራቸው። እምነቱ የተገለጠው በአወጣጡ ብቻ አይደለም፣ ትቶ በመውጣቱ ብቻ ሳይሆን እንደ ዘላን በመኖሩ ነው። 11:9 እንደሚለው ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ። እስቲ በሏት ይችን ቃል በድንኳን ኖሮ ያን የተስፋ ቃል አብረው ከሚወርሱ ከይስሐቅ ከያዕቆብ ጋር እንደ ምን መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሰራትና የፈጠራትን ከተማ ይጠብቅ ነበር ይላል። ይሞቃቸዋል እንዴ? ይሞቃል። በድንኳን ኖሮ ቀጥሎ የሚላቸው አኗኗሩን ደግሞ ያ አወጣጡ ብቻ አይደለም፣ ምን ትቶ ወጣ ብቻ አይደለም፣ እንዴት ኖረ ነው። ቀጥሎ በድንኳን ኖረ። በዘመኑ ልክ እንደዚህ ዘመን በድንኳን የሚኖር ሰው አለ እንዴ? አሁን እዚህ ሀገር አለ? የለም አይደል? ካምፒንግ ምናምን ላይ አይደል? ለድንኳን ለሁለት ቀን በድንኳን ኑር ነው የሚባለው፣ ጊዜያዊ ነው እንጂ በድንኳን የሚኖር ሰው እኔ አላቅም። በድንኳን የሚኖር እኔ ኢትዮጵያም አላቅም። ምን ካልሆነ ሆምለስ ካልሆነ በቃ ድንኳን አድርጉ፣ ምክንያቱም ቤት የለው። ልክ እንደዚህ ዘመን አሁን በድንኳን መኖርን እኛ ዘመንም እንደዚህ ትንሽ ማለት ምንድን ነው በድንኳን ሰው ይኖራል እንደምንለው፣ በዛም ዘመን እንደዛ ነው። አነሰም በዛም የሳር ቤትም ሆነ ምን ቤት ሰርተው ይኖሩ ነበር። እንደውም እንዳልኳቸው የተጠራበት ኤሪያ መሶፖቶሚያ ተብሎ የሚጠራው ኤሲ ሲስተም እስከሚኖራቸው ድረስ በጣም ሌክዠር የሆኑ ቤቶቹን ይሰሩ፣ እንደውም ተደራራቢ ቤቶቹን ሊሰሩ እንደነበር ነው የተገኘ በአርኪኦሎጂስት። እንደዚህ አይነትን ቦታ ትቶሪ ወጣው ይሰውዬ። ምርጫውን ተመልከቱ። በድንጋይ ከተቀረጹ ቤቶች መካከል ከግንቡ ቤት ውስጥ ወጥቶ ምን ሲወስን ታያላችሁ? በድንኳን ሲኖር ታያላችሁ። በውሳኔ ነው ይህን ሲያደርግ የምታዩት። እኔ በሁሉም የሚገርመኝ ደግሞ በድንኳን መኖሩ ብቻ ሳይሆን ከአብርሃም ከይስሐቅና አያችሁ ምን እንደሚል ቀጥሎ፣ ከልጁና ከልጅ ልጆቹ ጋር ሁሉ በምን ይኖራል? ጭራሽ ተጽዕኖ ፈጠረባቸው። ይሄ በድንኳን የመኖርን የጊዜያዊነትን አስተሳሰብ ልጆቹ ላይ ሁሉ ጨምሮባቸዋል። ብቻውን አይደለም የኖረው፣ ትውልዱ ላይ ራሱ የተፈጠረው ተጽዕኖ ምንድን ነው? እዚች ምድር መኖሪያችን አይደለችም፣ ጊዜያዊ ምድር ስለሆነ ስንኖር እንደ ጊዜያዊ ሰው እንኖራለን ብሎ ነው እነ ይስሐቅን ራሱ በድንኳን ያኖራቸው። አይገርማችሁ? ከሁሉም ግን የሚገርመኝ ነገር ንገራችሁ፣ ለእኛ ለአይሁዶች መቀበሪያ ትልቅ ነገር ነው፣ ለእኛም ትልቅ ነገር ነው። ብዙ ሰዎች እኔ እሰማለሁ፣ ኢትዮጵያ ውስጥ በተለይ ሰዎች ከመሞታቸው በፊት መቀበሪያቸው ነው ትልቁ ነገር። እዚህም ሀገር ነው እና እንድንም ፌነራል እንትን ኢንሹራንስ ነው ምናምን የሚባሉ ሁሉ አለ አይቻለሁ እኔ በማስታወቂያ ላይ መቀበሪያን አሳምር የሚል ማለት ነው። እና ትልቅ ነገር ነው። አንዳንድ ሰዎች ነው አስቀርጸው ነው የሚጠብቁት መቀበሪያቸው ተቀምጦ ይገዛና፣ አሁን ኢትዮጵያ ውስጥም እንትን ብሎ በስርዓቱ ተቀምጦ ቦታ ይያዛል፣ ስማቸው ጠርቶ ይጠብቃል። ምን ሞሞት
በዚያን ዘመንም እንደዚሁ ነው እንደኛ ናቸው ባህላዊ ባህላቸው እንደኛ መቀበር ማለት ትልቁ ነገራቸው ነው በቃ ሰው ሲሞት ከኑሮ በላይ አቀባበሩ ላይ ነው የሚያስበው አብርሃም በጣም ይገርማችሁ ዘፍጥረት 23 ላይ ሳራን ለመቀበር በ400 ሳንቲም ነው እንትን ይገዛው የመቀበሪያ ቦታ ይገዛው ምን እንዳላችሁ ተቀላችሁ ሚስቴን መቀብርበት ቦታ ስለሌለኝ እባካችሁ እሺ ውሰድ ሲሉት ኖ ሳልከፈላ ከፍሎ በ400 ሰቀል ነው የሚስቱን መቀበሪያ እንኳን ይወስድ ምን እንትቶ ይወጣው የመቀበሪያውን ሀገር ነገሪያቸው ሴኩሪቲውን ትቶ ነው ይወጣው ወይ ወይ ተብሎ የሚቀበርላትን የተለቀሰ ሊትቀበር የሚገባትን ሚስቱን ያለ ቀባሪስ ሌላ ሀገር ሊቀብር ነው ይወጣው እኛ ምንድነው ለኛ በጣም ለኛ ኮንሰርን ምንድነው እስቲ እዩስቲ አኗኗራችን አቀባበራችን እንዴት አይነት መኪና እንደምንነዳ ምን አይነት ቤት ውስጥ እንደምንኖር ከዛ በኋላ ሰው ደግሞ እንዴት ሪስፔክት እንደሚያደርገን ባገኘናቸው ፕሮፌሽኖች ባለን ገንዘብ ሰው አንቱ ሲለን ይሄ ነው ኑሮ አይደለኛ አብርሃም ይሄ አይደለም ኑሮ ይላቸዋል ይሄ አይደለም ኑሮ ወነተኛ ኑሮ መቀበሪያተ በሰው ተገፍተ ስለ ክርስቶስ ስትል በምንም ውስጥ አልፈ መኖር ለሚቀጥለው ርስት ስትል መኖር ነው ወነተኛ ኑሮ ይሄው የዕብራውያን ጻፊዎች ምንድነው ይያሉ ያሉት እንኳን አቀባበራቸው አማሟታቸውም ይያማራ አይደለም አይደል አይተናል ምራፍ 10 ላይ አይተናል ስለዚህ በዚህ ውስጥ ለሚያልፉ ሰዎች ምን ይላል እናንተ ሰዎች አባታችሁ አብርሃም አገሩን ትቶ ነው የወጣው እናንተ አሁን አገር ታሳደደን ብላችሁ ጌታን ትቷላችሁ እሱ አገር ትቶ ወጣ አገር ትቶ ነው ወጣ ምትሉ እናንተ ሰዎች ሚስቱን አባታችን አብርሃም እግዚአብሔር ባረከው የሱ ዘር ነን ምትሉ ሰዎች ሚስቱን መቅበሪያ ቦታ አጥቶ እንደነበር ታታውቁ ምንድነው ለኛ ክርስቲያን ወገኖቼ ፕሪቪሌጅ አይደል ይመስላል ሀብታሞኛ እንትን ማግኛ አይደል ይመስላል ክርስቲና ዋጋ ያለው ነው ጉዳይ ነው ለኛ ይመስላል አይደለም ልክ ክርስቶስን ስናገኝ የሚያስባባታለን ስለዚህ ምን ሆናል ኑሮው ሁሉ ይቀናላ ማህያው ተመርከተው አብርሃም የጠራው የተወደደ በእምነት የጸደቀ ሰው ምንድነው የምታዩ ግን የሚስቱን መቀበሪያ ሲያጣ ለምንድነው ይሄ ፒልግሪሜጅ የሚል ይሄ የተጓዥ አስተሳሰብ ውስጡ የነበረው የተጓዥ የዘላን ጥሩ ነው ዘላን ዝም ብሎ ያበላል ዛሬ እንትኖቹን በጎቹን ነገ ደግሞ ሌላ ማብያ ካለ ትቶት ወደ ልሚቀጥሎ ይሄዳል ዘላንን ትላንት እዚያ አይተ ደቡብ ካየው ነገ ሰሜን ልትሄድ ይችላል አብርሃም እንደዛ ለመኖርን ቆረጠ ነው የሚለው እንደው የስጢፋኖስ እየተደበደበ ምራፍ 7 ነው ለስጢፋኖስ እየተደበደበው ሐዋርያ 10 ላይ እየተደበደበ እንደው ከተናገራቸው ንግግሮች አንዱ ምን ያህል ጠቃሚ ነው እየተደበደበ ሰው የሚናገራት ነገር ማለት የስጢፋኖስ በሞቱ የተናገረው ቃል ስለ አብርሃም ነው አንዱ ምንድን የተናገረው መሰላችሁ ምራፍ 7 ላይ ላንብብላችሁ አባቶች ሆይ ይላቸዋል በድንጋይ እየደበደቡት ነው የክብር አምላክ ለአባታችን ለአብርሃም በካራን ሳይቀመጥ ገና በሁለት ወንዞች መካከል ታየው ይላል ማ የክብር አምላክ ይለው በሌላ አቅጣጫ ላይ the god of glory ታየው ይላል እግዚአብሔር የተመሰገነ ይሁን ዝም ብሎ የሆነ ቃል ነው ታምና ብቻ አይደለም ግሎሪ አየ ክብር አየ የሚያስወጣ ሻይን የሚያረግ ነገር አየ የእግዚአብሔርን ቫልዩ አየ አገር ሊያስለቅቅ የሚችል ቫልዩ ያለው ሌላ ነገር አይቷል ነው ሚለን አገርማቸው ጻፊዎቹ ሲቀባበሉ አደ ሴም ስፒሪት ነው ግን ምን ይላል መሰላችሁ መጽሐፍ ቅዱስ አስተምሮ ላይ መገለጥ ከዘፍጥረት ወደ ራእይ ስትሄዱ እየጨመረ ነው ይመጣል ራእይ ከተገለጠው ዘጻት ይገለጥ ይጨምራል ከዛ ዘወልቁ ዘሌዋውያን ዘዳግም ከዛ ያላችሁ መጥቷ እንደ ያሳውየው ናጥያ ምናምን ያላችሁ ስትመጡ መገለጥም እየጨመረ ነው ይላል እነሱ ዘፍጥረት ላይ አልተገለጠለንም ይሄ የክብር አባት እንደተገለጠ ያህዌ ተገለጠለም እዚህ ጋር ግን ምን እንደምንጠቅላችሁ the god of glory የክብር አምላክ ነው ማለት እግዚአብሔርን በክብሩ አይቶ ነው አገርም ያስጠይወጣው ይላል አያችሁ ምን ይያለን ያለው አገር ሊያስተው የሚችል አምላክ አይቷል ክብር አይቶ ነው ይወጣው ለሱ ሃይማኖት አይደለም ለአብርሃም እግዚአብሔር ምንድነው ያወጣው ጥሩ ተመነሱ አንድ ነገር መጣና በእልሜ ተናገረኝ ከሚል ያለፈ ጉዳይ ነው ለአብርሃም ምንድነው ሚታይ ነው ሚታይ ነው ለአብርሃም ያስወጣው ጉልበት አለ የቱ ነው ያ ጉልበት ምንድነው ግሎሪ ነው ክብር ነው የክብር አምላክ ለአባታችን ለአብርሃም ታየው ምን አለው ይላል ከአገር ከዘመዶች ተለይቶ ወደ ማሳየው ምድር እስቲ ባሉት ምን ሂድ አይደል አይደለም እቺን ይፈልኳል አሳስታችሁ ና ነው የእግዚአብሔር ጥሪ ሂድ አይደለም ወዴት እንደዳለ ና አለው እግዚአብሔር ጠራው ወደ ራሱ ማን ነው ታየው የሚለው የጋዶ የክብር አምላክ ታየው ከዛ ና አለው ታየቶት የለ ና ወዴት ና ወዴት እያየው የመጣ ነገር አለ ማለት አብርሃም እንዴ በቃ ብሎ አይደለም የሚወጣው አንድ የወጣለትን አምላክ አይቷል ነው ያለኝ የወጣለትን አምላክ አይቶታል ዝም ብሎ አይደለም የሚወጣ በጭፈና አይደለም የሚወጣው እንዴት ይዘለቃል ሰው በጭፈና ወጥቶ እስቲ ንገሩ ባለፈው አንድ ነገር ነግሬያቸዋል ታስታውሱ እንደሆነ እምነት የማናየው ነገር የሚያስረዳ አይደል ያለው አይደል ያልኳችሁ ስለዚህ እምነት ምን አለው ብያቸዋል ባለፈው ማስረጃ ብያቸዋል አብርሃም አይቷል ነው አያችሁ ምን ይላል
consistent እኮ ነው መጽሐፍ ቅዱስ በፍጹም ካይሳሳት አብርሃም ወጣ ሲል ወጣ ምን እንዴት ወቀው ጀለማ ወጣ አይ ኖ ኖ ኖ ለበጀለም አይቷል ምን አይቷል ክብር ነው ግን ያየው የሚያሶጣ ግሎሪ አይቷል አብርሃም ስለዚህ ምን አለ ወጣ በዛ በኋላ በከለዳያ ምድር ተቀመጠ ከዛ ከአባቱ ከሞተ በኋላ ዛሬ ወደ ምትኖባት ወደዚህ ሀገር አወጣው ይልና ምን እንደሚናገር ተጣጣ አሁን ተች ሚያረጋኝ ይሄ ቃል በዚች ምድር ላይ የግርጫማ እንኳን የምታክል ርስት አልሰጠውም ይላል የፉትፕሪንት ነው አምንለው ግርጫማ ማለት የግራችሁን ጫማችሁን የምታክል ሰርክል ያለው ቅርጽ የምታክል መሬት ቀብድ አልሰጠውም ለምሳሌ ወአውጥቶት ከለዳያን ኡር ወጣ ያን ሁሉ ነገር የተወልክልኝ አብርሃም ይሄው ያንተ መሬት ማለት እቺ ነች እቺ ያንተ ልጅ ማንንም አይነካትም እቺን ሰጠው ማለት ያንንም ሰጠው ማለት ነው አይደል ያስኬድ ነበር አልሰጠውም አሳይቶታል ራሱን ክብራይቷል ስለዚህ ሚታየ ነገር አይደለም ያየው ሚነካ ሚጨበጥ ነገር አይደለም ተፈርሞ የተሰጠው ቀብድ የለም የግርጫማ ምትሆን ነገር አልሰጠው ነገር ግን ከዘሩ በኋላ ለርስት አድርጎ የሰጠው ዘንድ ምን ሰጠው ይላል ተስፋ ምን አልሰጠው ርስት አልሰጠው ግን ምን ሰጠው ይላል ተስፋ አብርሃም ይኖረው ተስፋውን እንደምን ይዞ ነው ማለት ነው እንደ ርስት ሃሌሉያ ጌታ ይባረክ ሰማይን ነክታችሁታል መንግስተ ሰማይን ታውቁታላችሁ ነክታችሁ ታውቃላችሁ እጃችሁ ላይ የገባ መንግስተ ሰማይ አለ ቤት በኩል የገባ እስቲ ዮርስ ትንሽ እግዚአብሔር ፈርመው የሰጣችሁ ነገር አለ ይሄው ቺን ነው ብሎ ምን መች ነካናት ከነ አላማለኝ በሰማይ ነው አይደል እየተባያሉ እየላሉ ነው ያሉ ሰዎች ግልንገራችሁ ተስፋ ሰጥቷል እርግጠኛ ነኝ እኔ በእውነት ነው ምነግራችሁ እርግጠኛ ነኝ ደጋግሜ ብያችኋለሁ እኔ ዛሬ ጌታ በሌሊት ቢወስደኝ ወደሱ እርግጠኛ እኮ ነው ምነግራችሁ ለሰከንድ ከምር ነው ምነግራችሁ ይሄን ስላችሁ ጌታ ስለሚያቀርብ ጌታ ነው ማየው አም ሹር በቃ ፊቱን ነው ማየው እርግጠኛ በቃ እንጥዬ እንደመጣው ለዋቃለሁ በቃ ጌታው መጣው እኮ ልል እንደምችል ለምን ተጠራጥራችሁ ታውቃላችሁ? የምትገቡባትን ዓለም ተጠራጥራችሁ ታውቃላችሁ? የምታዩትን ጌታ ተጠራጥራችሁ ታውቃላችሁ? ስላላየ ነው ገና ስላላየ ነው መቻየውት ገና ለማለም በሰማይ ወተቷን ማላይ ስለተባል እንንገራችሁ ወገኖቼ ወይ ተስፋን ሰጠው ይላል ስላላያችሁት ነገር ኑሩ ይላችኋል የዕብራውያን ጻፊ አላያችሁትም ተፈርቡ የተሰጣችሁ ዶሴ የለም ኑሩ ለምን ቃል ተሰጣችሁ? የምትገቡባትን አገር አሳይቷችኋል እግዚአብሔር ተናግሯችኋል ነግን በጣም ይገርማቸው ምን ነው የሚላቸው እሱ ብቻ ሳይሆን ይሄንን ከማውቀ የተነሳ ሊቀበል ያለ ርስት እንዳለው ከማውቀ የተነሳ እግዚአብሔር የሰራተንና የፈጠራተን ከተማ እንደውም እናም በመስቲ ምክንያቱም ሚለው ምን ነው ምክንያቱ እንደ መጻተኛ ለምን ኖረ ለሚለው ምክንያት ሰጠና ቁጥር 10 ላይ መሰረት ያላት ጌታ ይባረክ መሰረት ያላት እግዚአብሔር የሰራት ሁለት ነገሮች በጽፉ በትይዟቸው ደስ ይለኛል የመጀመሪያው መሰረት ያላት a city which has foundation ይላል now whose architect and builder is God ይላል በእንግሊዘኛ እግዚአብሔር ይባረክ foundation ነው መሰረት ምን ማለት ነው አብርሃም ሞሶፖታሚያ ቢኖርኮ የታል ሞሶፖታሚያ አሁን የለምኮ በአርኪኦሎጂስት የተገኘውኮ ካፈርሰር ነው ማለት ትቶት የወጣው ሀገር ፈርሷል እሱ የጠበቃት የተስፋ ሀገር ግን አለች ይሁን እስከዛሬ ከ2000 ወደ 4600 አመት ነው ዛሬ አብርሃም ከኖረ ከ2600 4600 አመት በኋላ ምንድነው እኛ ተስፋ ምን አረጋው አብርሃም ያረጋው አለች ማለት ነው አገሩ ግን አለ የለም ምድሩ አለ የለም እሱን ትቶአቸው የወጡ ዘመዶች ሁሉ አሉ ዛሬ የሉ መታሰቢያ ሆናል ወገኖቼ ምድር ላይ አሁን ያላችሁ ነገር ባላችሁ ሚስታችሁ ልጃችሁ ቤታችሁ መኪናችሁ አንድ ቀን አፈር ይሆናል ወለቴ ነው ምነግራችሁ አፈር ይሆናል በጣም ተወዷቸው ጓደኞቻችሁ ለእናንተ በጣም ኬርም ያረጉ ቤተሰባችሁ አንድ ቀን እኛም እናሱም አፈር እንሆናል መጨረሻ ጸንቶ ምኖር ምን ተበቃት ምድር ብቻ ከምር ነው ምነግራችሁ ምን ተበቃት ምድር ሷን ጸንታ ምድር መጨረሻ ላይ ምትቀረው ይሄው አብርሃም የታሉ ትቷቸው ባይወጣ ኖሮ ለምሳሌ ስለነሱ ሲል አረ እኔ ቤተሰቤን ኮንፈርቴን ከማጣ ብሎ የጠራውን ጥሪውን ሪጀክት ቢያደርግ ምን ይሆን ነበር የብራሃን ጻፊ እኮ ምነግራችሁ ነው ታው አብርሃም እኮ ይዛሬው ላይ 2600 አመት እኮ እሱ ኮንፈርቱን ያንን ሴኩሪቲን ትቶ ይወጣው ፋውንዴሽን ያላት ሌላ ከተማ አይቶ ነው እኮ አይታያችሁም ወይ አይታያችሁም መሰረት ያላት ከተማ አይታያችሁ ምን መሰረት አለው ምን ኖርበት ከተማ ይዛሬው ሁለት አመት ምንድነው ያየነው እኔ በጣም ነው እኮ እንደ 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 ቴሌቪዥን ነው አምሮ ላይ ተቀረጸው ፕሬዚዳንት ትራምፕ አስሬ ይወጡ ወልማርት የጫነው ትራክ አለ የምን እኮ ነው የወልማርት ትራክ የዩፒኤስ ምናምን ድራይቨርስ አጠገባቸው አድርገው እናንተ ላይ ያያችሁ ምን ይዘው አድርገው
የአሜሪካ ህዝብ ሲያጽና ነው አይዟቹ ምግብ ይጭነው እንትን የወልማርቱ ሲኦ ወጣ እኛ ምግቡን በየታይሙ እናደርሳለን አለ የዩፒኤስ ወጥቶ የትኛውንም ደሞ ሜሎቻችሁን በሰዓቱ እንደ ለምን ሰው ሴኩሪቲ አጣ በማስ ግሬቭ ሰዎች ተቀበሩ ኒውዮርክ ውስጥ አንድ ሰው ሲሞት በሄሊኮፕተር ይዛ በጀት ሄዳ ዜጋ የተነካ ምትል አገር መቶሽ ዜጎቿን 200 ዜጎቿን በትራክተር እንደዚህ ያረጋሽ ቀበረች አይታላችሁ አይናችን አይቶ ምንድነው መሰረት ያለው ነገር ስራ ነው አልፋሉስ አንድ ቀን ብንታመም ተኝተን አለቃችን እንደውለን ነገ አልችልም ባልንበት አልጋ መልሰን እንደማን ይታቀላችሁ እንዴ አይነት ዘመን አለ እንዳትፈሩ አይዟችሁ ትሩዙ ይሄ ስለሆነ ነው ነገራችሁ አለ ምንም ሰከሩት የለም ወገኖች እቺ ነገር አለብህ የተባሉ ሰዎች ቆናቸው በዛው ይሉት የለም ሰከሩት ግን አላችሁ የቱ ነው ሰከሩት ፋውንዴሽን ሃሌሉያ ምን ያላት መሰረት ያላት ከተማ ሰይጣን እንዳያስፈራራችሁ ወገኖች ይሄውና እንደዚህ መጥቶባል ማለት እንዳይላችሁ ለምን እናንተ ያላችሁ ከተማ መሰረት ያላት ከተማ ነች ምንም ነገር ሌላ ሊነቀነቀው በመድር ላይ ለመደሰት እስከ መቼ እንደደሰታለ እስቲ ንገሩኝ እሺ ቀጣለ ነገ ጥሩ አላርገልን የዛሬው አመት እሺ እስቲ ከመቼ ጥሩ ያርግልን ይችላል መቼም አንዳንድ ማያገኙን የመሰሉ ነገሮችን ያገኙአቸው ሰዎች ነው ማያገኙን እኔ ድሮ እንደዚህ ለማ እግዚአብሔር እኔ እናቴ ከእናቴ በፊት ቀድሞ ሰለኝል ነበር እጄ ላይ ወሰዳት አይቻል ሴኩሪቲ የለም በጣም ምትፈራው ይመጣል በቃ እንዳትፈሩ አይዟችሁ እንደዚህ ታሪከላችሁ ግን እንግራችሁ ዲስ ኢዝ ወንጌል ምን አለ ግን ዘላለማው ተስፋለሽ አሜን ብሎ ዘላለ ፋውንዴሽን ያላት ማለት ፋውንዴሽን ያላት ይው እየተጸጸቱ እንዲሞቱ አይደለም የፈለገው የዕብራውያን ጻፊ ምዕራፍ 10 ላይ ብያቸው እናንተ በአንዳንዶች ፊት እንደመላገጫ መጫወቻ ሆናችሁ እንደ ኳስ ጨዋታ ማከል ስቴዲየም ውስጥ ያስገባችሁ በእንሰሳት ያስበሏችሁ ነበር እንደዛ ይጸናችሁበትን የቀደመውን ዘመን አስቡ ብለናል ረስተው አይደል አሁን ወደ ኋላ ሊሉ የነበረው አሁን ማስተዋሳችሁ አስቡ እስቲ ወደ ኋላ እና አብርሃምን እኛም ተጠብቃት ከተማ ትኖራለች እንደም ይታቀላችሁ የራእይ መጽሐፍ ላይ ምዕራፍ 1 ብናም ስትሄዱ አዲስ ሰማይ አየው ሃሌሉያ አዲስ ሰማይ አየው አዲስ ምድር አየው ፊተኛይቷ ሰማይና ምድር አልፈዋል ከእንግዲህ የለም ይላል ጨለማም ብርሃንም የለም በቃ ሰይጣንም የለም የለም በቃ እነኚህ ሁሉ ያሉት አሁን ተዋጋኝ ሁሉ ይቀራል በኢየሱስም ሁሉ ይቀራል አሜን በቃ በጣም እውነቴን ነው መከራችሁ በሚድር ላይ የከበደን ምንድን ነው እስቲ አሁን ስታዩት ሩቅ ዘመን እንደሚሄድ ሰው የሚሰማ የለም እሱ ያቆማል አንድ ቀን ሚገርማችሁ በብርሃን መላእክቶች ፍለፊታችን ባሉበት ኪሩቤል ሲያመልኩት አይናችን ይሄ አይን ነው ማውራችሁ ወገኖች ሌላ ሰው ሆነን አይደለም እንነሳው ኢየሱስ ክርስቶስ በስጋው በተለወጠ ስጋ እንደተነሳ እሱን የሚመስል ስጋ ተነሳላችሁ ላይ አንድ ቆሮንቶስ ምዕራፍ 15 ላይ እሱ አይናችን ይሄ መከራ ያየ አይኔ አንድ ቀን ኪሩቤልን ሱራፌልን ክርስቶስ ኢየሱስን ያያዋል ይሄ ነው ተስፋችን የኛ ይሄ ነው ተስፋችን መከራ ያዩ ሰውነታችን ወገኖች እንደው ሲናገር እንዲያለ እንባዎቻቸውን ካይናቸው በደንብ ቆን ሊትራል ነው የገለጸው እንዳል አይደለም ነው እንደውም የሮሜ ጻፊ እንደውም እንደዚህ ይለዋል ምዕራፍ 8 ላይ መቃተት ፍጥረት ሁሉ አሁን በመቃተት ውስጥ እንዳለ ግሮን ያረጋል ይላል እያለ ነው ማ ፍጥረት እኛ እንኳን የተስፋ ቀብድ ያዘን ሰዎች ይላል የመንፈሱን ቀብድ አሁን ያዘን ሰዎች እኛ እንኳን እንቃተታለን ይላል እኛ ብቻ አይደለም መንፈስ ቅዱስም በእኛ ውስጥ ይቃተታል ይላል አንድ ቀን ግን ያበቃል ግሮን ማረግ ማቃሰት ያበቃና አንድ ቀን እንወልደዋለን እውነተኛውን ጌታ ፊት ለፊት እናየዋለን አብርሃም ምን ሆነ ፋውንዴሽን ያላት እሱ ብቻ አይደለም እግዚአብሔር የሰራ ከተማ የትቶት የመጣው ከተማ ቢበዛ በጣም የተማረ አርክቴክት ሰርቶት ይሆናል በሰዓቱ ይሄችኛዋስ አርክቴክት ይላሉ እንግሊዘኛው ደስ የሚል አገላለጽ አርክቴክቱ እግዚአብሔር የሆነበት ታውቃላችሁ ኢየሱስ ክርስቶስ ወደ ምዕራፍ 14 ላይ ሲናገር እኮ ምንድን ነው ያለው ዮሐንስ ወንጌል እኔ ብሄድ ይሻላችኋል እኔ ስፍራ በሩ እስቲ ስፍራ አንዳንዶች ምን ያለው የእግዚአብሔር መንግስት ቦታ አይደለችም ቤት የለም ወንድሞቼ ጌታ እንደውም ራእይ ላይ ሲመጡ ልኬቷ ሁሉ ተጽፏል እንዴት እንደተቀመጠች ሁሉ ከተማ ተደርጋው እየተቀመጠች በጉ በመካከሏ የሚያደርጽ አሃ የሌለባት ከተማ ነው የሚነግራት ይሄ አየር ላይ እንትና ኢማጂኔሽን ነው ስፍራን አዘጋጅላችሁ ዘን እሄዳለሁ ካለ እኔ ባለውበት ትመጡ ዘንድ አለ እመጣ እናቱ እመጣለሁ ብለ ሄደችው ልጅ ነንኛ ማለት እመጣለሁ ውጪ ኮ ነው የሚያው ቤት ባለች ሰራተኛ እኮ ያጽናና እንማዬ መቼ ነው እመጣለሁ እንደዛ ናቸው ቅዱሳን ማለት እንደዚህ አባት ሊመጣ መንገድ ላይ ይሄ ነው የሚነግራቸው አንዲያ ጴጥሮስ እንደውም ጴጥሮስ ያው በመከራ ውስጥ ነው አለ ለተበታተኑ ሰዎች ነው እየጻፈ ያለውና መከራ ውስጥ ላሉ ቅዱሳን በጣም ጠቃሚ ነው ምንን ማሰብ
መጻተኝነትን እና ቁጥር 1 እንደሌላቸው ምራፍ 1 ላይ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ እንደሚረጩ ዘንድ ለተመረጡት በጳንጦስ ቦታዎች ናቸው የተበተኑባቸውን አገሮች እየተከሰ በጳንጦስ በገላትያ በቀጳዶቅያ በእስያ በቢታንያ ለተበተኑ መጻተኛ አላቸው አገራቸውን ስለተው አይደለም አገራቸው እዛ ስለሆነ ነው አገባሽ መጻተኛነቱ እኛውን አንዳንድ ጊዜ ከአዲስ አበባ ተሰዳቸው አዋሳ ብትኖሩ መጻተኛ ከምን ከአዲስ አበባ ሰው መጻተኛ አይደለም ወንጌል ከዛ አንጻር አይደለም መጻተኝነት ነው ኑሯችን ለምን አገሩ አይደለም ማለት አይደለም ቋሚው አገር ያ አንዴ ጴጥሮስ 2:11ም እንደዚህ ይላል መጻተኞችና እንግዶች እንደመሆናችሁ ለምናችኋል ይላችኋል መጻተኛ እንደመሆናችሁ ትቶ መውጣት ብቻ ሳይሆን ኖረ ይላችሁና ሶስተኛ ብቻ ሳይሆን ምንም እንኳን የሱና የሳራ አድሜ ከማርጀታቸው የተነሳ የሚወልዱበት ጊዜ ቢያልፍም እግዚአብሔር ልጅ እንደሚሰጠው በማመኑ ቀጠለ ይሄ ብሎ ሌላ ይገልጽልን የማመኑን እንትኑ ነው እንትኑ ብዛቱ ምን አይነት አማኝ እንደውም እስቲ ሮሜ ላይ ወደኋላ ተመለሱና ሮሜ ምራፍ 4 አውጡ እስቲ ቁጥር 17 ጀምሮ ይህም የብዙ አባታ ህዝብ አባታ አድርግ ያለው ተብሎ እንደተጻፈው ነው እርሱም ለሙታን ህይወትን በሚሰጥ ያልነበረውንም እንደ ነበረ በሚያደርግ ባመነበት አምላክ ፊት አባታችን ዘርህ እንዲሁ ይሆናል ተብሎ እንደተነገረው በተነገረው መሰረት ምንም ተስፋ በሌለበት እስቲ በሉ ይሄን ቃል ምንም ተስፋ በሌለበት በሉ እስቲ በሌለበት አብርሃም በተስፋ አምኖ የብዙ ህዝብ አባት ሆነ ምንም ተስፋ በሌለበት ማለት ምንም ተስፋ አልተሰጠው ማለት ተስፋው ማተሰጥቷል ግን ተስፋውን የሚያረጋግጥ ነገር የለም ነው አባብ ይል በሌለበት ሲል ተስፋ አይደለም ያጣው ተስፋማ ተሰጥቷል ግን ተስፋውን እሁን እርግጠኛ እንደሆነ እንዲያምን የሚያረግ ሚታይ ኤቪደንስ በሌለበት እርሱ የመቶ ዓመት ሰው ሆኖ ሳለ የራሱም ሰውነት ሆነ የሳራ ማህፀን ሙት እንደሆነ እያወቀ ከእምነቱ አልደከመም ይልቁንም በእምነቱ በመጽናት ለእግዚአብሔር ክብር ሰጠ እንጂ እግዚአብሔርን ተስፋ አልተጠራጠረም እግዚአብሔር የሰጠውን ተስፋ እንደምፈጽም ሙሉ በሙሉ እርግጠኛ ነበር ጌታ ይባረክ አገርማችሁ ምን አይነት ሰው ናቸው ሚደግለስ ምን አይነት ሰዎች ናቸው እኛ ትንሽ ነገር ቆንጆ ተስፋ ምታስቆርጥን ትንሽ ነገር እንግዲህ ሰውየው ሲጣራ ወደ 75 አመቱ ነው ካያችሁ ዘፍጥረት 12 አካባቢ ወደ ፍጻሜው አካባቢ ምናልባት ወደ ዘፍጥረት 20 አካባቢ ስትመጡ ኦልሞስት ወደ 99 ማለት በቃ ክላይማክስ ነው የሰው የመኖር ክላይማክስ ነው ሰው መሞቻው እድሜው ነው በርግጥ ያ ታይም የሆነ የነበረው እግዚአብሔር ግን በዛ እድሜ ጎሮቤት ወሬ ተሰማ ማለት ነው ማነው ሰው አብርሃም ወለደ አይገርማችሁ የምር አይገርማችሁ ሃሌሉያ ጌታ ይባረክ ወገኖቼ አባታችን ነው እኮ ነው ያነሳኩ ያለው ይሄ ሰው እኮ በእምነት አባታችሁ ነው እናንተና ይሄን ሰው የሚያመሳስል ነገር አለ እኮ ነው የሚላችሁ ማመሳሰላችሁ ነገር መኖር አለበት እና በጣም እንደውም በደንብ ያያየ እየተመለካከቱ ሚለው ቃል ጥሩ ነው እሱም ሳራን ይያየ ምን ይወረሽ እየተሸበሸበች ነው እሷም ሳራም እሱን ታያለች ምን ያለ ነው እየተሸበሸበ ነው ግን ከዛ አንዴ በቃ ደን አልቋል የተባለ ነገርን ይያያችሁ ኑኑ ከዚህ በኋላ የተሰጠ ተስፋ ቃል አለ ብሎ ማመን ከባላል በጣም ከባድ ነው እሱን አመነ ይለናል ኦ ሃሌሉያ አመነ እንግዲህ ተመልከቱ ምንድነው ይያላቸው ለነኝ ሰዎች ሲግኒፊካንት ምንድነው ሊያረጋው የሚችል ይሄንን ቃል ካላችሁ እነኝ ሰዎች ይያዩት ያለ ነገር አለ አሁን ያሉበትን ሁኔታ ጊዜያዊ አሁን ሲቹዌሽኑን ካያችሁ ለነኝ ሰዎች የስደት የመከራ የመገፋት ለነሱ ሌላ ሀገር ሳይሆን ባሉበት እንኳን እግዚአብሔር ሰኪዩር ያረጋቸው አይመስልም ምን ይላቸዋል ግን ታውት የሚታየውን የጊዜውን ነገር ታውትና ከሚታየው በስተ የተሰጣችሁን ተስፋ እንደ አብርሃም እዩ ይላል አሜን ጌታ ይባርክ የመጨረሻው የተስፋ ቃል ልጅ የነበረው ይስሐቅን ሰው አይለናል እምነቱ የተገለጠባቸውን አራት ነገሮች ነው ያው ለምጽፉ ሴንስ እንደሰጣ የተስፋ ቃል የነበረውን ልጁን በእምነት ሰው አሁንም ደግሞ
እዚህ ጋር ምንድን ነው የሆነው? እስቲ ዘፍጥረት 22 አውጡ። ዘፍጥረት 22 ስናነበው ሞር እንዲገባን። ከዚህ ሁሉ ነገር በኋላ እንግዲህ ከዚህ ሁሉ ነገር በኋላ ሚለን ከ21 ነው ወይ ደግሞ ከኋላም ያሉትን ምራፎች ያነሳ ይሆናል ተብሎ የሚታሰበው። ግን እስቲ ምራፍ 21 ስናነሳ ምራፍ 21 የሚነገረው ምንድነው? ኢሳክ ተወለደ ነው ምራፍ 21 በቃ ፌስታ ነው። አሁን ምንድነው? ተስፋው ተገኘ ነው አይደል? ለአብርሃም የአብርሃም ቤት ምንድነው አሁን? ጠላቶቼ ረርበሉ አይደል? አብርሃም ምክንያቱም ዋጋ የለውም እያሉ በነበረበት ጊዜ ነው እንደውም ዋጋ ኮድ ነው ሁሉ ብሎት የመጣው። ስለዚህ አሁን ለአብርሃም ጥያቄው ተመለሰ። አሁን አብርሃም ነው የሚፈልገው። ምን ይፈልጋል? ተጠብቀ የነበረው ምንድነው? ልጅ አሁን ምን አረገው? ሰጠው። ምን ይፈልጋል? ምን ግን ባሉስ ከዚህ ሁሉ ነገር በኋላ 25 ድፍን አመት የጠበቀው የጸሎት መልስ ከተመለሰ በኋላ እግዚአብሔር መጣና ገደለው አለ። አብርሃም ምንድነው እዚህ ጋር የሆነው? እምነቱ ቴስት ሲደረግ ታላችሁ። ምንድነው ያወራ ያለው? እምነቱ የአብርሃምን እምነት እግዚአብሔር በጣም ነው እየሰራ ያለው። መጀመሪያ የነበረው እምነቱ ምንድ ነበር? እምነቱ የኔና የሳራ ማህፀን እንደሙት ነው ማለት ከኛ ውስጥ ሊወጣ ማይችል ነገር ሊወጣ አይችልም። ከዚህ በኋላ ነው እንደሚወጣ አየ። አሁን ደግሞ ወጥቷል ነገሩ። እና አሁን ደግሞ ምንድ ነው ይሄ በህይወት ያለው ነገር ከተገደለስ በኋላ? አያችሁ፣ ከተገደለስ በኋላ መልሶ መቆም ይችላሉ ወይ ነው መልሶ ቅድም ነበር ያምነው ለሙታን ህይወትን በሚሰጥ አይደል ያለው? አያችሁ ምንድን ነበር ያመነው? ይሄ ሙት የሆነው እኛ ከኛ ውስጥ ሰው ይወጣል ብሎ ነበር ያመነው። አሁን ደግሞ እስቲ ይሄ ወጥቷል ያልከው ደግሞ ልግደለውና ተነስተ መልሶ ይነሳሉ የሚለውን ማመን ቼክ ይደረጋል። የአብርሃም እምነት ቴስት እየተደረገ ያለው ምን አይነት እምነቱ ይመስላችኋል? እስቲ እንደው መልስ እናናርገው። ምን አይነቱ እምነቱ ላይ ይመስላችኋል? እግዚአብሔር በጣም እያተኮረ ቴስት እያደረገ ያለው የሚል አይደል? የሞት ይነሳል የምትል እምነት ነች አይደል? በጣም ቴስት እየተደረገች አለች። ምክንያቱም መጀመሪያ የሚጠቀሳል ለሙታን ህይወት፣ ሮሜም የሚጠቀሳል ለሙታን ህይወት። ምን ለመጥቀስ ነው ሮሜ የጠቀሳልን? መዳን በእምነት ነው ለማለት ነው። ኢየሱስ ክርስቶስ ከሙታን እንደተነሳ ለምናምን አለ ቀጥሎ ሮሜ ምዕራፍ 4 25 ላይ ነገር ኢየሱስ ከሙታን እንደተነሳ ለምናምን እኛም እንደ አብርሃም ነናል። ስለዚህ አብርሃም ውስጥ ለእግዚአብሔር ሊከታት የነበረችው የፈለገው እምነት እኔ እኮ ይስሐቅ የሚባል ልጅ ወልዳለሁ አይደለም። እሱማ ቢሆን እዚህ ጋር ሊሰዋ ያመጣም ነበር። እየነገረው ያለው እምነት ቢዮንድ ዛት ያለፈ ኢየሱስ ይነሳል የሞተ ነገር ትንሳኤ ነው ማለት። አንደኛ ቆሮንቶስ ምዕራፍ 15ን አብርሃም ኖሮታል የሆነ ቀን። አገርማችሁ ታምናላችሁ ሞቱ እንደምትነሱ? ምን ያህል ታምናላችሁ? የምር እስቲ ጤን ጥያቄ ልጠይቃችሁ። አምናላችሁ ይህን ጥያቄ? ኢብሪሊ በቃ የእውነት ብትሞቱ ከሞታችሁበት ነው የምትነሱ? ታምናላችሁ? ከባድ አለ። በጣም ከባድ እኮ ነው ማለት ነገሩን መውለድ አለመውለድ ላይ ነው ያስቀመጠው። ምን ነው ግን ያስቀመጠው? አሁን ሳራና አብርሃም እኮ የሙት ምሳሌዎች ናቸው ነገሩ እንጂ እኮ ሌላ ነገር እኮ አይደለም። ቀጥሎ ደግሞ ይስሐቅ ደግሞ ሲሰዋ የምን ምሳሌ ይሆናል? ቀጥሎ የሙት ምሳሌ ሆኖ ሲሰዋ ምክንያቱም ከሰዋሁት በኋላ ነው። አያችሁ የሞተው ይስሐቅና እንደ ሙት የሆኑት እነሱ ነው እንደ ምሳሌ አድርጎ የጠቀሳቸው። ግን ምን አለ? እኛም እንወልዳለን፣ ይሄም ቢሞት ይነሳል። ስለዚህ ምንም ያ የሞተ ነገር ህይወትን ያገኛል ብሎ አመነ። ስለዚህ እግዚአብሔር ቴስት ማድረግ ፈለገ ማለት ሪሊ እግዚአብሔር ምን አመሰላቻለሁ እውነትን ነው ይላል። እኛ ነን የምናምነው ቶሎ። እግዚአብሔር ምን አይነት ባህሪ እንዳለው ላሳያችሁ። ባለፉት የብሉይ ኪዳን አዲስ ኪዳን ዘመናት ያየሁት ባይብል የሚነግረን እግዚአብሔር አንድ ነገር አምናለሁ ስትለው እውነትን ነው ይላል። እንደዚህ አይነት ባህሪ ያዕቆብ ምዕራፍ 1 ቁጥር 3 ነው ምን ይላል መሰላችሁ? እነኚህ በመከራ ውስጥ ላሉ ሰዎች ነው የተጻፈው። ወንድሞች ሆይ የእምነታችሁ መፈተን፣ ሊትራል ቃሉ የአብርሃምን ነው ማለት አብርሃምን እያሰበን በማለት ሳይሆን የእምነት መፈተን የሚለው ከአብርሃም ቴስት እንደተደረገ እምነቱ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ይላችኋል። የምናችሁ የእምነት እምነት ምን ይሆናል ማለት ነው? ይፈተናል ማለት ፈተን። እኛ ብዙ ጊዜ አማርኛ ይፈተናል ሲባል የሚመጣብን ቁጭ ብሎ ወረቀትና እስክሪብቶ የያዘ ሰው ነው። እንደዛ አይደለም። እሳት ውስጥ ያልፋል ነው መፈተን ማለት። ምክንያቱም ወርቅ እንደሚፈተን ወርቅ ተፈተነ ማለት ወርቅ እሳት ውስጥ አስገቡትና ሪል ወርቅ ነህ አይደለህም የሚለው ይጣራል። እኔ ወርቅ ነኝ ስላለ አይታመን።
ወርቅ ቤቱን ሶዮ ስጠይቁት ነው የሚነግራቸው ይሄ ወርቅ ነው ስንት ካራት ነው ስትሉት ይሄኛው በእሳት አስገብቼ ነግራለሁ ነው የሚላችሁ ቀጠሮ ነው የሚሰጣችሁ ይንጨረጨር ይንጨረጨርና ይወድቃል ከወርቁ ላይ የፈለገ እሳት ቢበዛ ወርቁ አይገባም ይገርማቸዋል የወርቅ ባህሪ እንትን አይልም ሚለየው ቆሻሻው ይለያል የወርቁን ቫልዩ ያጠፉ ውስጡ ያሉ የተጣበቁ ሌሎች ነገሮች አሉ እነሱ ይወጣሉ እምነት ባህሪውን እምነት ልክ ነው ተስፋ ስለምናረገው ነገር የሚያስረዳ ነው ግን እምነት ባህሪው ምን ይሆናል ይፈተናል በምን ደግሞ ይፈተናል በመከራ ይፈተናል በመዘግየት ይፈተናል በመቆየት ይፈተናል ተገርማችሁ የእምነት መፈተን ሲፈተን ታያላችሁ አብርሃም አንደኛ ጴጥሮስ 1:7 ደግሞ ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ አያችሁ ወርቅ እንደሚፈተን እናንተ ምናችሁ ፈተና ይላል እምነታችሁ ስለዚህ እምነት ምንድነው አርጎ ነው የሚቆጥረው ጴጥሮስ ወርቅ ነው እስቲ እምነት ወርቅ ነው ጌታ ኢየሱስ ታቃላችሁ ምን እንደያለ የሰው ልጅ በመጣ ጊዜ እምነትን ያገኘውንን ጌታ ሲመጣ ምንድነው የሚፈልግም ይመጣው ወርቅ እምነት ወርቃችሁ እምነታችሁ ነው በመከራ የጸናችሁበት ጌታ እንደሚችል አምናችሁ የክርስቶስን ትንሳኤ አምናችሁ የምትመጣ ፋውንዴሽን ያላት ከተማ እንደምትመጣ አምናችሁ መቆማችሁ በክርስትና እሱ ነው ወርቃችሁ ሌላ ነገር አይደለም ወርቅ ያዕቆብ ዘመን እንደውም ወርቅ ያረጉ ሰዎችንና ወርቅ ያላረጉ ሰዎች መካከል ልዩነት ነበረ ለዚህ ነው ወርቅ የጠቀሰው እነዚህ ወርቅ ያረጋለም ጊዜያዊ ነገር የምትነዱት መኪና አለም እናንተ ቫልዩም ያረጋችሁ የምትኖሩበት ቤት አለም ቫልዩም ያረጋችሁ የሚያደርጋችሁ ምን ያህል አማኝ ናችሁ የሚለው ይሄ ነው ሰው የሚለካው በአምነቱ እንጂ ባለው ማቴሪያል አይደለም እናጠቃል እምነታችሁ ጀኒው ነው ነው ለአብርሃም እየተከሳች ያለ ይላችሁ አሁን የመጣባችሁ ነገር እየተፈተናችሁ ነው አይደል በይሁዲዝም እየተመታችሁ ነው አይደል ዙሪያችሁ እየተከበበ ነው አይደል ካመናችሁ ወደ እስር ቤት እየገባችሁ ነው አይደል እናንተ የዕብራውያን ሰዎች ተዋታ ፈክፍጉ አለ ምራፍ 10 ላይ አሁን ምራፍ 11 ላይ ምሳሌ እየሰጣችሁ ነው ተመልከቱ እምነቱ የተፈተነን አባታችሁ ተመልከቱ እየተፈተናችሁ ነው አንዳንድ ነገር በይሁታችሁ ሲያልፍ እየተፈተንኩ ነው ከምር ነው ነገር ክርስቲያን ይሄን ማሰብ አለበት ሁሉ ጊዜ እንደው የ ሮሜ ጻፊ እንደው ምራፍ 5 ላይ ምን እንደሚታቀላችሁ መከራ ትግስትን ትግስትም የተፈተነ ባህሪ ተስፋ እንዲያደርግ አውቃችሁ በመከራችሁ ታገሱ ይላል ምን ማለት መከራ ታጋሽ ያደርጋል ትግስት ደግሞ የተፈተነ ባህሪ ማለት ምን መሰላችሁ በመከራ ውስጥ ስታልፉ ምር ትሉና እኮ ያለፍና አንድ ተስፋ አለኝ ላለ እሷን ይፈልጋታል ጌታ ልብቶች ይሄ ምር ብሎ በወሰርከኝ ምን ልሆን አይደለም የምር ተስፋ ምን አረጋውን ማለት ይሄ ምር እኮ ያለፈው እንደዛ ሆናችሁ በኮቪድ ታይም ሁሉ አይታችሁ ዋው ከእንደዚህ ነው ለከይ ትልቅ አገር ሼክ ያረጋ ትልቅ የሄልዝ ሲስተም እንደዚህ ክራሽ ያረጋል ምቁነ ተቆል ማለት ትልቅ በኦባማ ጊዜ ነበረው ይሄ የፋይናንስ ሲስተም እንደዚህ ኮላፕስ ያረጋል ምንድነው ታዲያ ትሉና ተስፋ ሌላ ማረክ ሶስት ነገር ብያችሁ ልጅ ሶስት ነገር ሳላችሁ ብዙ አይደለም ብላችሁ ብያችሁ ልጅ ምንድነው ያላችሁ ያለው ቢለውን እንደመደምደም ያለው እምነታቸውን አጥብቀው እየጠበቁ የሰማዩን ተስፋ እንዲያደርጉ ነው እየነገራችሁ ያለው እምነታቸውን አጥብቀው ይዘው የሰማዩን ተስፋ አድርገው እንዲቆዩ ነው እየነገራችሁ ያለው ሁለተኛ ፓሽናቸው ቃሚውን እንጂ ጊዜያውን እንዳይሆን ነው የነገራቸው አብርሃም ፋውንዴሽን ያላት ምናምን ስለዚህ የአብርሃም ፓሽን ሲፈተን ምኑ ጋር ነው ልጁ ጋር ነው አይደለም ልጁ ጋር እንዳልሆነ በምን ታውቃላችሁ ሊገለው ተነሳ አብርሃም ልጅ አለው እንጂ ልጁ ጋር አይደለም ልቡ ምን አይነት ሰው ነው አይሽ በመድር ላይ ሀብት አይኑር አይለም ጌታ ልብ ሀብቱ ላይ ነው አሁን ኢየሱስ ያስተምር ስለ ገንዘብ ምን አለ ገንዘባችሁ ላይ ልባችሁን እዛ ታርጉት በመድር ላይ ያለ አኮምፕሊሽመንት እንዳይኖሩን አይደለም እግዚአብሔር የሆነ ነገር እንዳይኖረን አይደለም ይፈልጋል ያለን ላይ ልባችን እንዳይኖር ምን ይፈልጋል አብርሃም ምን ነው የተፈተነው ልብ እኔ ጋ ነው ልጅ ጋ ተባለ ቴስት አረገው ልጁ ጋ አይደለም ስለዚህ እምነት ምን አለው ማለት ነው ከመድር ላይ ጥብቅ አንድ ልማት ነው አማኝ መድር ላይ ልቡ ጥብቅ ያለ አይደለም አንዳንዴ ምን ነው ዎል ስትሪት እንትኑ ወደቀ ሲባል እንዴ ነው ሰው ወይኔ በሞት ጉና ነው እንደዚህ ግን ልንሆን አይገባል ኑሮ እኮ እየተወደደ ነው ሲባል ምን ነው የሚሰማ በቃ አለቀልን እንደዚህ ልንሆን አይገባም ለምን ፋውንዴሽን የላትም አንድ ቀን እንደዚህ ምንፈራው ነገር ይመጣል በመድር ላይ ኢንዲቪጁዋል አይደለም አውራችሁ ምድር ላይ ራሷ ላይ እንደውም ሲናገር ምድርም በትልቅ ተኮሳት ይቀልጣል ምድር በእርሷም ውስጥ ያለው ይቃጠላልና እንደ ተስፋ ቃሉ ሌላ ነው እርስት ነው እንጠብቃለን
ምን ይያልኳችሁ ነው ያሉት? ሁሉ ግዜ ልባችን ፓሽናችን ሰማያዊ ነገር ላይ ሆነል። በመድረም ስሰራ ፓሽናችን ሰማያዊ ሆነ አለበት። አብርሃም ኩል ይሰጣታል። ለክ ነው ይሰጣቸዋል። እግዚአብሔር ይባርካል። እግዚአብሔር ሀገር ይሰጣል፣ ቤት ይሰጣል፣ ኑሮ ይሰጣል፣ ህይወት ይሰጣል። ግን ልብ አንደርሶሽ ቆል ያስተውቃል። ልባችሁ የት እንዳለ ቆጣቃላል። በቃ እንዘምራለን፣ እንሰብካለን፣ ስብከቱን ባይብሉንም ይዘነው ግን ልባችን ያስተውቃል። ግን እዚህ እንዳልሆነ እንደሆነ ሰማያዊ ነገር እንደምጠብቅ እናስተውቃለን። ውስጣችን ሰዎች ሳይሆን ራሱ እኮ ፓሽናችንን ያውታል። ሳይውት ኦ ምንኞች ማለት ምድር ላይ መሞት ነው ይፈልጉ። አንድ የሆሊውድ ሰው አክተር ጌታን አገኘና ይሰብካል አሉ። እና በጣም በፓሽን ይሰብካል። እና አንድ ሰው ጠጋ ብሎ ሲጠይቀው እናንተ አለ እውነተኛ ስብከት ይዛችሁ እንደ ውሸት ነው የምትናገሩታል። እኛ ግን ሆሊውድ ውሸተኛ ድራማ እየሰራን እንደ እውነት ነው የምናደርገው። ለምን ልባችን የለማ? እንዴት ፓሽን ከየት ይመጣል? ፓሽን እኮ የምናምነው ነገር ውጤት ነው። በፓሽን አንዘምርም። ለምን እናምናለን? እንዴ በጀመር ሀገር አለኝ ቢባል እስቲ አስቡት። እስቲ አሁን እዚህ ዝም ብለሽ አስቡት እስቲ እኛ እኮ አንድ ሲቲዝን ካገኘ ሰው እንኳን የተሻለ ፓሽን የለም። አሁን ሲቲዝንሽፕ እኮ አስነስተው ያስምሏቸዋል። እኔ ቶ እንትን ሀገሬ እንትን ክጄ ለአሜሪካ መንግስት ቆምቶ ሰው ይላል አግኝቷል። እኛ ሰማያዊ ሲቲዝን ነን የሚል መዝሙር እንኳን እየዘመረ እንደዚህ ያለው ለምን? እርግጠኛ ነው። ሶስተኛ ነው የመጨረሻ። በፈቃዳችሁ የምድሩን ነገር ተው ነው። በፈቃዳችሁ አብርሃም እንደውም ወደኋላ ቀጥሎ ምን ነበር የሚለው? ወደኋላ መመለስ ቢፈልግ ኖሮ ከተማዋ መመለስ ይችላል፣ መንገዱን ያውቀዋል ይልና፣ ነገር ግን ሌላ ከተማ ይፈልጋል። በፈቃድ ነው የምትተው። ፈቃድ ይፈልጋል። እንደው ምዕራፍ 10 ላይ ካተሳችሁ፣ ነገር ግን ትንሽ በነቀፋ በጭንቀት እንደመጫወቻ ሆናችሁ ግማሽ እንዲህ ካሉት ጋር ተካፈላችሁ፣ ብርሃን ከበረላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ ነበር ይላችሁ ነበር። በፈቃዳችሁ ተው ይላችሁ። የዕብራውያን ጻፊ ነው የሚላችሁ ተደንቀቁ። ወደኋላ ተመለሳችሁ አባታችሁን አብርሃም አስቡ፣ እንዴት እንደኖረ፣ እንዴት እንደተጠራ፣ እንዴት እንደኖረ፣ ምን ይጠብቅ እንደነበር ብሎ ሶስት ማለት ዋና ዋና ነገሮችን ሲነግራቸው እናያለን። ወገኖች ተስፋ አለን። አሜን። ተስፋ አለን። ተስፋችን መጨረሻ ላይ ምድር አይደለም። ቀስ ብዬ ስለተናገርኩት ነገሩ ቀስ እንዳይለባችሁ ውስጣችሁ የምር ነው ማለት። አንድ ቀን ሁሉም ነገር ያቆማል። አንድ ጊዜ አንድ እህታችን ድንገት ፌንት አረገችና ሆስፒታል ገባችና በኋላ መሰከረችልን። በፊት ጤነኛ ሆኜ ቁጭ ብዬ አንድ ነገር ቤት ውስጥ ካልተስተካከለ ይሄ ነገር ምንድን ነው የሆነው? ይሄ ነገር እንዴት አልሆነ ብዬ እንትን እላለሁ አለች። ቀይ ካልተነሳ ይሄ ምን ብዬ እረበሻለሁ አለች። በምስቅልቅል ባለቤት ውስጥ መቀመጥ አልችልም። እና ጌታ አንድ ነገር አስተማረኝ አለች። ትንሽ ውስጤ ምንም ማድረግ አልችልም፣ ደክሞኛል። እያየሁ እዛም ጋር እንትኗ፣ እዚህም ጋር እንትኗ አልጠፋችም ወይ እዚህ ጋር እያየሁኝ የምፈልገውን ማራረግ የማልችልበት የምፈልገውን የማላረግበት ዘመን አለ አልኳት። አለ እንደዚህ አይነት ዘመን ግን ምን አለን? ተስፋ በል ውስጥ ቆመን እንጸልያለን። ተስፋ አለን። እኛ አገራችን በሰማይ ነው። እግዚአብሔር የተመሰገነ አምኖ እምነቱ ተፈትኖ